እባክህ የደስታን ግለጽ። እውነት ነው ስፈትሽ ይንቲማት ሰለፊ ከርማላልግነት በፍቅርሽ መክነፊ ዲንም ዳልመኝሽ ልብኒ ከፍለው ለማችን ከፈለ ለሰይፍ ማልገልጽ አሸንፍላለሁ አሸነፊ አሸነፍላለሁ አሸነፊ። ሰላም ሰይርሻ እንዴት ነህ? እንኳን ለዚህ ቀን አበቃ። አሜን አሜን። ፈጣሪ ተመስገን። አሜን። ትላንትና ሰይፉ ፋንታውን እንደሰማችሁት ደውሎ ለመጀመሪያ ጊዜ ቀዶ ህክምና ካደረገ በኋላ ነቅለ ተከላውን ካደረገ በኋላ እንግዲህ ድምጹን ያው እንደሰማችሁት ትላንት የዘፈነው ድምጹ ነው። ስቲል ድምጹ አለ። እንዲሁም ከዛ ጋር ተያይዞ ጥሩ ያልሆነ ዜና ሰምተናል ስለሱ። እንግዲህ ሰይፉ ጠይቆት ነበረ። እስቲ ራሱ ሙሌ ስለዚህ ጉዳይ የሚለውን እንስማ። ምናልባት የሰማሁት ለቀጣዩ 2 ወይ 3 ወራት ሰው በተሰበሰበበት ቦታ ወይም ደግሞ ሰው ባለበት ቦታ መሆን አትችልም የሚለው ነገር አልገባኝም። አዎ ምን መሰለሽ፣ ኩላሊቱ አዲስ እንደመሆኑ መጠን ከዋይት ብለድ ሴል ጋር ማች አያደርጉም። ገና እስኪላመድ ድረስ አዲስ ባዳ ነው የሚሆንበት ለነጭ ደም ሴል። ከሱ ጋር እስኪዋሃድ ድረስ ምንም አይነት በሽታ መከላከል አቅም አይኖረኝም እና ኢንፌክሽንም ጨምሮ ዋናነት ኢንፌክሽን ከሱ በትንፋሽ የሚመጣ በእጅ ላይ በላብ ያሉ ከሰው ልብሶች ጋር ያሉ ነገሮች እንዳለ ላብ ላይ የሚመጡ መነካካቶች እንዳለ መራቅ እንደሚጠበቅብኝ ነው። ምክንያቱም ያንን ማላረግ ከሆነ ልፋቱ ከንቱ ነው ብሎኛል ዶክተር። እንደነገረኝ ቃል በቃል እንደዚህ ያለኝ፣ ይህን ካልጠበቅ ልፋቱ ከንቱ ነው ሚዛል ኩላሊቴን ቶሎ ነው የሚያጠቃው በሽታ። ለዛ ነው ለአንድ ከሶስት ወር ያክል እስኪለማመድ ድረስ ራቅ ማለት ይኖርብኛል፣ ብቻዬን ማሳለፍ ይኖርብኛል። እንግዲህ እንደሰማችሁት ከሆነ ዋነኛው ምክንያት ኩላሊቱ አዲስ ስለሆነ ያው የተለያዩ ኢንፌክሽኖችን ስለማይችል በዚህ መልኩ ማሳለፍ እንዳለበትና እንደዚህ ካላደረገ ደግሞ ጥረቱ ሁላ ከንቱ እንደሚሆን ነግሮታል። ሰይፉ እንግዲህ ሌላም ብሎ ነበር የጠየቀው፣ ለምን እዛው እንዳትቆይም ነበረ፣ እዛው አይሻልም ወይ እዛው አክም ቤት ውስጥ ለምን እስከምትጠነክር አትቆይም ብሎት ነበረ። ያው ያለውን ነገር አስረድቶት ዋነኛው ምክንያት ግን ከገንዘብ አንጻር ትንሽ ከው በጣም ውድ ስለሆነ ስላልቻለ የግድ ወደ ሀገሩ መመለስ እንዳለበት ነግሮታል። ስለዚህ ሙሌ ሰዎች ማግኘት ከፈለጉ እንዴት ያገኙሃል ተብሎ ያው ታማሚ ስለሆነ የሚጠይቁት ኢትዮጵያውያን፣ እሱም እንድን ያለው ያው ከአምስት ደቂቃ በላይ አንድ ሰው ገብቶ እሱን መጎብኘት እንደማይችልና እንደዛም ከሆነ ይሄ እጁ ላይ የሚቀቡ ነገሮች ተቀብቶ ፊቱ ላይ ደግሞ የፊት መከላከያ ማስኩን አድርጎ ማለት ነው እሱን አድርጎ ነው ከኔ ጋር መገናኘት የሚችለው። ብቻ ምንድን ያለው ከአምስት ደቂቃ በላይ እንደዚህ መገናኘት አይችልም፣ ቢኮዝ እንዳላችሁ ኢንፌክሽኑ በጣም ኃይለኛ ስለሆነ የሰው የእህቱ ኩላሊት ስለሆነ ሰውነቱን እስከሚለምድ ድረስ እንግዲህ በዚህ መልኩ ነው የሚያሳልፈው። ስለዚህ እንግዲህ ሙሌ በጣም ጥንቃቄ ይፈልጋል። ልፋቱ የኢትዮጵያን ሕዝብ ልፋት ከንቱ እንዳይሆን የእሱም ልፋት የእህቱም ልፋት። በመጨረሻም እንግዲህ ይህን የመሰለ መልእክት አስተላልፏል። ሰዓቱንም እንደምታውቀው ሰዓት የሆነ ሰዓት ነው፣ ግን የሙሌ ሃይማኖት የሙሌ ብሔር ሳይባል ሁሉም ሰው በአንድነት እና ስልጣን ሳይባል ሁሉም ሰው እንባውን አፍስሶ ጸሎት ጸልዮ ያለውን የኪሱን ጥሪቱን አዋጡ እግዚአብሔር ይስጥልኛል እና ሜቢ ተስፋም አለው ለሌላውም ነው የምለው። ማለት ለሀገር ጣም ተስፋ አለው ነው የምለው። ለአንድ ሰው እንደዚህ አንድ መሆን ከተቻለ ለዚህ ሰው አንድ ሲኮን ደግሞ ትልቅ ተስፋ ነው እና እኔ ምሳሌ የሚያደርግ የሚችላል ፈጣሪ ነው ማስበው ነው። ሁሉንም የኢትዮጵያ ህዝብ ከዚህ በላይ ከፍ አድርጎ ያክብርልኝ። የተሻለውን ሰላም የተሻለውን ጤንነትና ብልጽግና እንዲሰጣቸው ለሁሉም እመኛለሁ ከትልቅ እስከ ህፃን ያሉት። ያው እንደሰማችሁት ሙሌ እንግዲህ በጣም በጣም ከልቡ የኢትዮጵያን ህዝብ አመስግኗል። ቷል ሙሌ እንግዲህ ተጠንቀቅ፣ በደንብ ተጠንቀቀ እንግዲህ ልፋትህ ከንቱ እንዳይሆን የሚቀጥሉትን 3 ወር ታሳልፋለ ብዬ ባለሙሉ ተስፋ ነኝ። ያው 3 ወር ትንሽ ናት፣ እንኳን 3 ወር ብዙም ጊዜ ይቆያል። ስለዚህ አይዞ በርታ ነው የምንለው። ሌላው እንግዲህ ትላንትና አዲስ አበባን በአንድ እግሩ አቁሟት የነበረው የቴዲ አፍሮ ኮንሰርት ነው።
እጅግ ያማረ ከ15 አመት በኋላ መስቀል አደባባይ እንግዲህ የሰው ጎርፍ የታየበት ነው። እንደሰማነው ከሆነ ከ120 እስከ 150 ሺህ ሰው ታድሞታል። ይሄን ኮንሰርት ያልቀረበ ሙዚቃ የለም። ጃያስ ተሰራ ያልቀርቦ ነበር፣ ሚኒሊክ ቀርቦ ነበር፣ ፊዮሪና ቀርቦ ነበር፣ ሸመን ደፍር ቀርቦ ነበር፣ ጎንደር ቀርቦ ነበር። እንግዲህ የዛሬ ሳምንት በ23 ማለት ነው በኢትዮጵያ እንደሚታወቀው ታላቅ የሆኑ ባህላችን አድዋ ይከበራል። በዛም ምክንያት እንግዲህ ሚኒሊክ ሲዘፈን ህዝባችን በጣም ነበር ሲጨፍር የነበረው። የተለያዩ ቪዲዮዎች ተለቀዋል፣ እናንተም እንደተመለከታችሁ። ለማንኛውም ቴዲ አፍሮ የመስቀል አደባባዩን ኮንሰርት በሲዲ አድርጎ እንደሚያቀርበው ዛሬ ፋና ላይ ቀርቦ የነበረው ፕሮሞተሩ አስታውቋል። ስለዚህ ያልተገኛችሁ በተለይ ከኢትዮጵያ ውጭ የምትገኙ የአዲስ አበባ ተከታታዮች በቅርብ ጊዜ እንግዲህ በደንብ ኤዲት ተደርጎ ተስተካክሎ በራሱ በዩቲዩብ ቻናሉ በቴዲ አፍሮ እንደሚቀርብ ሰምተናል እና በጣም እጅግ ያማረ ነበረ። እንደ ጸሎታችንም ሆኖ ደግሞ በሰላም ተጠናቋል። በጣም ምንም ኮሽ ሳይል ምንም ነገር ሳይፈጠር የሁላችንም ጭንቀት እሱ ነበረ፣ በሰላም ተጠናቋል። ለዚህም እንግዲህ የአዲስ አበባ መስተዳደር ኢንጂነር ታክለ ኡማን እንደዚሁም የአዲስ አበባ ፖሊስን ደህንነቱን ሙሉ በሙሉ የኢትዮጵያ ሕዝብ ያመሰግናል። እኔም አመሰግናቸዋለሁ። ትልቅ ስራ የተሰራው። በተረፈ አዲስ አበባ ትላንት ዳግም ተወልዳለች በቴዲ አፍሮ። በጣም የሚያምር ዘፈን ነበረ። በጣም የሚያምር ጊዜ ነበረ። ብዙዎቻችሁ እንደተመለከታችሁት እንደታደማችሁት ቴዲ እንግዲህ ላለፉት 20 ዓመታት ምንም ሳያወላውል አቋሙን እንደያዘ ጸንቶ ይኸው እንግዲህ የሰው ፍቅር ሁልጊዜም ኢትዮጵያዊ ለሚያከብረውና ለሚሟገትለት ምን ያህል ቦታ እንደሚሰጥ በቴዲ አፍሮ ማየት እንችላለን። ይሄ ለአርቲስቶቻችን እንደዚሁም ትንሽ ገንዘብ ሲከፈላቸው ራሳቸውን ጥለው ማንነታቸውን ጥለው መንግስትን የሚያሞግሱ ህዝቡን ረስተው ለራሳቸው ጥቅም ሁልጊዜ የሚቀድሙን አክቲቪስትም ሆኑ ፖለቲከኞችን ጥሩ መማሪያ ነው የቴዲ አፍሮ አምናለሁኝ። እንኳን ደስ አለ ቴዲሻ። በጣም ኮርተናል። አዲስ አበባን ስላኮራ፣ ኢትዮጵያን ስላኮራ እጅግ ድንቅ የሆነ ኮንሰርት ነበረ። እንኳን ደስ አለ በድጋሚ። በመጨረሻ እንግዲህ ሌላው በጣም ሲቀወጥ የነበረው ኪያ የሚባለው ፊልም ነው። ብዙዎቻችሁ ተመልክታችሁታል ብዬ ተስፋ አድርጋለሁ። በተለይ ሲኒማ ቤት መታየት የጀመረው ከታህሳስ ጀምሮ ነው እና በጣም እኔ ያው ብዙ ሲባል ሰምቼ ነበር መጀመሪያ አካባቢ፣ ግን ልክ አሁን ስመቼ ነው ከትላንት ነው ከሁለት ቀን በፊት ይመስለኛል በሆፕ ኢንተርቴንመንት የተለቀቀው ሙዚቃ ሳውንድ ትራክ ሙዚቃ ኪያ የሚለው እሱን ካየሁ በኋላ ነው እንግዲህ በደንብ ፊልሙንም ለማየት የሞከርኩትኝ። ሙሉ በሙሉ ፊልሙን አላየሁትም፣ ነገር ግን ከብዙ ሰዎች እንደሰማ ነው በጣም የሚያምር ፊልም ነው። ዘፈኑ በተለይ ማጀቢያው ዘፈን ማለት ነው ተለቋሎፕ ላይ በጣም ብዙ ሰዎች እየተነጋገሩበት ነው። ኪያ የሚለው ፊልም እንግዲህ አዲሷ አክትረስ ማርታ ጎይቶም እንደዚሁ አዲሱ አክተር ቸርነት የተወኑበት በጣም የሚያምር የፍቅር ፊልም ነው። ያልተመለከታችሁት እንድትመለከቱት እርግጠኛ አይደለሁም። በአሁን ሰዓት ኢንተርኔት ላይ ዩቲዩብ ላይ ይውጣ ይውጣ አላቅም፣ ነገር ግን በየሲኒማ ቤቶቹ እየታየ እንደሆነ አቃለውኝ። በጣም የሚያምር ፊልም ነው። በተለይ ለፍቅረኛሞች አዲስ ፍቅሮ ስላላችሁ እንደዚሁም ትዳር ላይ ላላችሁ በጣም ሪከመንድ የሚደረግ ነው። ተመልከቱት። በተለይ ዳይሬክተሩን በጣም ማድነቅ እፈልጋለሁ። በጣም ምርጥ ፊልም ነው የተሰራው። እንደዚሁ ሙዚቃ ማጀቢያውም በጣም አሪፍ ነው። እሱ እንኳን ሆፕ ላይ ስለወጣ መመልከት ትችላላችሁ። እንኳን ደስ አላችሁ ላለው በድጋሚ። እናንተስ እንዴት አያችሁት ኪያን ፊልም? አስተያየታችሁን ስጡን። በተረፈ የቴዲ አፍሮ ኮንሰርት ላይ ሲታደማችሁ እንዴት ነበር? እስቲ ከእናንተ እንስማ። እንደዚሁም የቴዲ አፍሮ ደጋፊዎች ምን ተሰማችሁ? አስተያየታችሁን ስጡን። ይህንን ልንነግራችሁን የመጣ ነው አዲስ አውቶች ነን። እያላችሁበት መልካሙን ሁሉ እንመኛለን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ጤና ይስጥልኝ። መልካም ውድ መልካም የረፍት ቀን